እንደዛ ነው አፍሬብህ አላውቅም መሰለኝ አይ ቅሌት ገለታ ገሌክስ እንኳን አደረሰ አባቴ እንኳን አብሮ አደረሰህ ዛሬ በዓል ነው እንዴ ያው በለው አንዳንድ ታላላቅ ቀናት የበዓልን ያህል ደስታ ያጎናጽፋሉ ሲባል አልሰማህም በዚህም ባላባባል አለ አዎ ስለ ታላላቅ ቀናት ከተባሉ አባባሎች ላይ ነው የወሰድኩት በስንት ዛሬ ምንድነው ግራ ጋባኝ እኮ ወይኔ ገለታ አረጀ እንዴ በስልክ ደውዬ ነግሬህ እንደ አዲስ ትጠይቀኛለህ ጥቅስ የምትለው ነገር ላይ አመረርክ እንዴ ገለታ አንተ ብታስብበት ጥሩ ነው ስምህን የሚተክል ጥቅስ አባባል መፍጠር አለብህ ያስፈልጋል ቆይ እስኪ ጥቅሱ ምንድነው እስኪ ለውቀውስ በችርቻሮማ አይሆንም ከሰፊው ህዝብ ጋር አብረስመው ወይ የፈረደበት ሰፊው ህዝብ ምን አልከኝ በስንት እኔ ነገር አልጣመኝም ቢቀርብህ ዝም ብለህ ሰው ጥቅስ እየተጠቀምክ አትኖርም ሞልቶ ለፈሰሰ ህዝብ ጥቅስ ምን አሳሰበህ ገለታ የራሴ ኦሪጂናል ስሜን የሚተክል አባባል ያስፈልጋል ይዳውስ በርታ እሺ ይመች ለሽልማት ተዘጋጅ ሰርፕራይዝ ነው ማረግ እሺ ኖርን ብላችሁ ለኑሮ ጓጉታችሁ ስታልፉ ምን ትላላችሁ በቃ ተኖረና ተሞተ የሚለው ትዝ ይበላችሁ ስለዚህ ተኖረና ተሞተ አለ በስንቱ ማለት ትችላላችሁ ገሌክስ ቁጭ ሽልማቴን አኮራው አይደል አፈርኩብህ እንዴት እንዳፈርኩብህ ብታውቅ እንደዛ ነው አፍሬብህ አላውቅም መሰለኝ አይ ቅሌት ተረጋጋ እንጂ ምን ነው ተረጋጋ ተኖረና ተሞተ የኔ ነው ስላልክ ነው መረጋጋው የኔ ማኔ ነው ምን ነው ፈጠራዬን አልወደድከውም እንዴ ፈጠራዬ ታዲያ ድፍን የኢትዮጵያ ህዝብ የሚያውቀውን አባባል ፈጠራዬ ድፍን የኢትዮጵያ ህዝብ ከየት አምጥቶ ነው ተኖረና ተሞተ የሚለው ጉድ እንኳን ነው ክፍለ አቡቸር ያልሰማህ ማን ነው ደሞስ ለኔ ኮሚቴኛ የለም ማን ነው ደሞሱ ስማ በዚህ አባባል ምን የመሰለ ግጥም ጽፎ በፖስተር አሳትሞታልኩ አዎ ለዛው ልንገርህ እንደዚህ ደረቷን ገልጣ የምታለቅስ ሴት ያለችበት አስክሬኑ በጨርቅ ተጠቅልሎ ሰዎች ተሸክመውት የሚሄዱት እንደገና ደግሞ እዚህ ጋር በረጋ የቆሙ ሽማግሌ ያለበት አይጧ ራሱ በሞሰብ ተሽሎክሎካ ስትወጣ ያለበት ፖስተር ምን የመሰለ ፖስተር አዎ አንተ ግጥም ውስጥ ተኖረና ተሞተ ይላል ምን ሲል አስገባው በእናትህ ስማ ይሄን አባባል የኔ ትንሿ ልጅ ህፃኗ ልጅ እንኳን ታውቀዋለች ትንሿ የጡት የጣለችው በቅርቡ ጡት የጣለችው እሷ እንኳን ታውቀዋለች በዛ ላይ ላሳይህ የወረደብህን የስድብ ናዳ ምን ስል ብቻ ዛቻና ማስፈራራትም ጭምራለሁ እንጂ ኧረ ተው እስቲ ቶ በስቲ እንደውም ይቅርብ አትቋቋመውም ይቅርብ ምን ላርገ ገለታ ምን ላርገ እኔ ነገር ይከርብኛል እኔ እሱን ማውቀው ነገር የለም እኔ የማውቀው ስምህን በአዲስ መልክ ማስጠፋትህ ነው እንኳን ደስ ያለህ ተው ሙሉ ቀን ነው ጠላቴ መቻጣውት እንዱ ላገኘው እንዴ ካልጠፋ አባባል በፖስተር የወጣ አባባል ይስጠኝ ገለታ አንተን ግን በጣም ይቅርታ አሳፈርኩ ግዴል ብለን ያታስብ ይልቁንስ አድማጮች እንዳያገኙ ተጠንቀቅ እንደ ባብ ቀጥቅጠው ነው የሚገሉ እንደ ባብ አዎ ሁሉ ቀን እስኪ ደግሞ ዛቻና ማስፈራራት ቀልብ ካስገዛህ እናያለን